באמת אמור תו בסייטו תפגפתם פטרוס וכדים יהודם בשתם ביצ'ניה מיונים ימות תרקפות ורמות בנדם מדנס תפות ኢየሱስ ተነሳ ሲኦል እንድነሳ ሞትን አሸነፈ የይሁዳን በሳ ፉልፉ በእጁ ነው ሊከፍትን ይዘጋ ሰዎች ለምን ሄዱ ሕያውን ከሙታን መካከል ፍለጋ ትንጂ እርሱ መቻይላጣ በሶስተኛው ቀን ግን ከመቃብር ወጣ ኢየሱስ ተነሳ ሲኦል እንድነሳ ሞትን አሸነፈ የይሁዳን በሳ ፉልፉ በእጁ ነው ሊከፍትን ይዘጋ ሰዎች ለምን ሄዱ ሕያውን ከሙታን መካከል ፍለጋ እግዚአብሔር ዝም አለ እየተሰቃየ የሰውን ሁሉ በደል በርሱ ላይ ስላየ ልጁን ለዓለም ሰጥቶ ታላቅ ፍቅሩን ገልጦ ከሙታን አስነሳው ሰይጣንን ቀጥቅጦ ኢየሱስ ተነሳ ሲኦል ድል ነሳ ሞትን አሸነፈ የይሁዳን በሳ ፉልፉ በእጁ ነው ሊከፍትን ይዘጋ ሰዎች ለምን ሄዱ ሕያውን ከሙታን መካከል ፍለጋ ፋሁት ብሎ መርዶን ያስነገረ ዓለምን ሞላው በስተኛው ወሬ ሰይጣንስ ምን ይበል ያ የሕይወት ሌባ ተከናን ሙሄደ ወደ ጥልቁ ገባ ኢየሱስ ተነሳ ሲኦል እንድነሳ ሞትን አሸነፈ የይሁዳን በሳ ፉልፉ በእጁ ነው ሊከፍትን ይዘጋ ሰዎች ለምን ሄዱ ሕያውን ከሙታን መካከል ፍለጋ ስበለ እንዘምር በደስታ ሞትን ድል አደረገው ለትንሣኤው ጌታ መቃብሩን ፈንቅሎ በኃይል ተነሳ ክብር ለርሱ ይሁን ለይሁዳን በሳ መጽሐፉን ከፋፍቶ አይተሙን ለፈታ
ጌታ አምላክ ለሆነ ሁሉን ለመጣ በረከት ምስጋና ኃይልና ስልጣን እስከ ለዘላለም ለኢየሱስ ይሁን። የዳዊት መክፈቻ በእጁ ውስጥ ያለው ሚከፍት የሚዘጋ አምሳያ የሌለው የትንሣኤው ጀግና ኢየሱስ ክርስቶስ ግርማን ተጎናጽፎ ለዘላለም ይንገሥ። የትንሣኤው ጀግና ኢየሱስ ክርስቶስ ግርማን ተጎናጽፎ ለዘላለም ይንገሥ። የትንሣኤው ጀግና ኢየሱስ ክርስቶስ ግርማን ተጎናጽፎ ለዘላለም ይንገሥ። የትንሣኤው ጀግና ኢየሱስ ክርስቶስ ግርማን ተጎናጽፎ ለዘላለም ይንገሥ።